ሃይማኖተ አበው የጥንታውያን አበው እጅግ በጣም ጠቃሚ ምክሮች ስምዓት ምዕራፍ 125 የተአቀቡ ምዕመናን እንኩሉ ረሳሃት ወያ የምሩስ ማhallው ሙያውሱ በእለተ ዳይን መእመናን ሁሉ ይራቁ ሰምተው ባለመጠበቃቸው በፍርድ ቀን መልስ መስጠት እንዳለባቸው ይወቁ ይህን ቃል ጽፈን በአራቱ ማዕዘን እንድንሰድ አዘዘን ክብሪ ግባውና ጌታችን በእግዚአብሔር አብ ፈቃድ ከመንፈስ ቅዱስ መምህርነት የተነሳ እንደገለጠልን ከእኛ እያንዳንዱ ሁሉም ጸንተን ልንኖር ይገባናል በእሱ የምታስቡበት የአበውን ትምህርት እናስተምራችሁ ዘንድ የጌታችንን ቃል ልናስብ ይገባናል ዮሐንስ እንዲህ አለ ወንድሞቼ ተሰጠነ ሀብት እንድንጠየቀ እኛ እናውቃለን ከኛ ዘንድ ያለ የማንንም መፊት አይተነ አናድላ ለአንድ ሰው የማይገባውን የሚናገር ሰው በአጠገቡ ያለ ቢሆን መልካም አይደለም ብሎ ይገስጸው የዮሐንስ ልማዱ በፊት ይናገራል ዮሐንስ ሁለት ቦታዎች አሉ አንዲቱ ለሞት አንዲቱ ለህይወት ናት በሁለቱ ቦታዎች መካከል ልዩነት አለ የህይወት ቦታ ሲፈጣሪህ እግዚአብሔርን በፍጹም ልቡናህም መውደድ ማመስገን ነው ይኸውም ከሞት ያዳነህ ነው መጀመሪያይቱ ትዕዛዝ ይህቺ ናት ሁለተኛይቱም ትዕዛዝ ይህቺ ናት ወንድምህን እንደ ራስህ አድርገህ መውደድ በዚህ ሕግ ኦሪት ነቢያት ሁሉ ጸንተውበት ይኖራሉ አለ ማቴዎስ በአንተ ሊደረግብህ የማትወደውን ሁሉ አንተም በወንድምህ አታድርግ ይኸውም የምትጠላውን ሁሉ በሌላው አታድርግ ማለት ነው ወንድሜ ጴጥሮስ አንተም ይህን ነገር አስተምራቸው አለ ጴጥሮስ አትግደል አትሰስን ታናሹን ህፃን ሰርተህ ቀጥተህ አሳድግ አትስረቅ አውቃለሁ ባይ ኮከብ ቆጣሪ አትሁን ሰርማሽ ቅጠል በጣሽ አትሁን ያልጸናውን ህፃን በእናቱ ማሄፀን እንዲሞተ አታድርግ ከተወለደም በኋላ አትግደለው ጀራህ የሆነውን በምንም በምን አትመኝ ከሰውም ወገን ማንንም አትጥላ በሐሰት አትመስከር በማንም ላይ ክፉ ነገር አትናገር ክፉ ስራ አትበል ሁለት ልብ ሁለት አፍ አትሁን ሁለት የሚናገር የሞት ወጥመድ ነውና ከንቱ ነገር አትናገር ሐሰተኛ አትሁን ገንዘብ ወዳድ አትሁን ቀማኛ አትሁን አድላዊ አትሁን ተጠራጣሪ ተቢተኛ አትሁን በባልንጀራህ ክፉ ምክር አትምከር ከሰው ማነንም ማነን አትስደብ ምከር አስተምር እንጂ ለሌሎች ጸልላቸው አስተምራቸው ከራስህም ይልቅ ውደዳቸው አለ ልጄ ከክፉ ነገር ሁሉ ተለይ ክፉ ነገር ሁሉ አትውደድ ቁጡ አትሁን ቁጣ ወደ መግደል ያደርሳልና ቁጣ ክፉ ጋኔን ነውና ጠናተኛ አምባጓሩ ወዳጅ አትሁን ይህ ይጎዳል ፍዳንም ያመጣብናል አለ እንድሪያስ ልጅ ስስታ ማትሁን ስስት ወደ ዝሙት ታደርሳለችና ከዚህም በኋላ ሰውን መሳቂያ መሳለቂያ ታደርገዋለች ስስት የምታስት ጋኔናትና የሚያስቆጣ ጋኔን ከሚያሳሳ ጋኔን ጋር ሲተባበር እርሱ ለሚያስቆጣ ለሚያሳሳ ጉዳት ነውና ቢስጋኔን ከአደረ ዘንድ ነፍስን ይጎዳታል የሚያድርበት የሚገባበት ጥቂት ምክንያት ያገኘ እንደሆነ እሱ ያስፋፋልና ርኩሳን አጋንንትንም ሁሉ ይዞ መጥቶ በዚያች ነፍስ ያድርባታልና እውነቱን ነገር ለማየት ትንሳኤል ልቡና ይነሳ ዘንድ አይተወውም ክፉ ስራ ወደ መስራተ እንዳያደርሳችሁ ቁጣችሁን ለማብረድ ለማስተላለፍ ቁጣችሁ መጠን ይኑረው ቁጣ ስስት እጅግ ክፉ ነው ሳይታረቁ ቢውሉ ቢያድሩ እንደ አጋንንት ይሆናሉ አጋንንት በሰዎች ላይ በአደሩ ጊዜ ሰውነታቸውን ያበሳጫቸዋል ያናድዷቸዋል አጥያት ወደ መስራት ባደረሱት ጊዜ ይዘብቱበታል። በነፍስ በመጎዳቱ መደስ ይላቸዋል አለ ፊልጶስ ልጄ ከፉተና ተናጋሪ ከፍና ዝቀ አድርገህ የምታይ አትሁን በዚህ ዝሙት ይመጣልና አለ ስምዖን ልጄ በምልክት የምትመራ በውፍ የምታሟረተ አትሁን የሁሉ ጣዖት ወደ ማምለክ ያደርሳልና ጋኔን ሳቢ የምትረጭ ሰዓት ከሚመርጡ ቀን ከሚያሻሽሉ ሰዎች ወገን ወይም ኮከብ ቆጣሪ ስርማሽ ከጠለ በጣሽ ማርተኛ አትሁን እነዚህን መማር አትሻ በዚህ ጣውት ማምለክ ይመጣልና አለ ያዕቆብ ልጄ አስተኛ አትሁን ሐሰት ከስርቆት ያደርሳልና ወርቅ ውዳሴ ከንቱ የምትወድ አትሁን ይሁሉ ከስርቆት ያደርሳልና አለ ናትናኤል ልጄ አጉረምራሚ አትሁን ማጉረምረም ሰውን ወደ ስድብ ያደርሰዋልና ክፉ ነገር የምታስብ ተጋፊ አትሁን ከሄደት በዚህ ይመጣልና ሀዳጌ በቀል ወይም ይቅርባ ይሁን ቂም በቀል የሌላቸው ሰዎች መንግስተ ሰማያትን ይወርሳሉና ይቅርባ ይርህሩ ኃጢያት በሌለበት በንጹህ ልብ ሁሉን የምትወድሁን ትውት ቸርሁን ከሰማሃው ቃል የተነሳ በመፍራት ከክፉ ሥራ ተጠብቀህ ኑር አትታበይ ሰውነትህን ከትዕቢተኞች ጋር አንድ አታድርግ ከቱታን ከደጋግ ሰዎች ጋር ነው እንጂ ያገኘህን መከራ ሁሉ አመስግነህ ተቀበል ያለ እግዚአብሔር ፈቃድ ምንም ምን የሚደረግ እንደሌለ አወቃ ይሁዳ ወይም ታዲያስ ልጄ ቃል እግዚአብሔር የሚነግርህን የህይወት ምክንያት የሆነህን ለልጅነት ያበቃህን ሰው እንደ አይን ብሌን ውደደው በማልተም በሌሊትም አስበው እግዚአብሔር እንዳከበረው አክብረው እግዚአብሔር ስሙን ከሚጠሩበት ቦታ ከዚያ ይኖራልና በትምህርታቸው ትጽናና ዘንድ እየሄድክ ሌሎች ቅዱሳንን ጠይቅ ከቅዱሳን ጋር የሚውል ቅዱስ ይሆናልና በሚቻልህ መጠን አክብረው ከደከምክበት ከሥራህ ፍሬ ስጠው እግዚአብሔር በእርሱ ምክንያት መንፈሳዊ ምግብን የዘላለም ህይወትንም እንድታገኝ አድርጓልና የሚያልፈውን የዚህን ዓለም ምግብ ልትሰጠው ይገባሃል ለሰራተኛ ዋጋው ይገባዋልና በአውድማ የበሬውን አፉን አትሰረው ወይን ተክሎ ፍሬውን የማይበላ ማን ነው አለ ቶማስ የተጣሉትን በፍቅር አንድ አድርግ እንጂ ሰውን የሚያለያይ ያይ ስራ በእውነት ፍረድ ለባለ አድልተህ አድልተ በድሃው አትፍረድ በኢለ እግዚአብሔር ቁም ነገሩ አይደለምና ትቢተኛውን ወይም ተጠራጣሪውን አታክብረው መጽሐፍም አትጥቀስለት እንደ አነጋገሩ መልስለት እንጂ ስትጸልይ አትጠራጠር የምትለምነውን አስተውል እግዚአብሔር ይፈጽምልሃል በምትመጸውትበት ጊዜ ክፉ ነገር አታስብ ከሰጠህ ዋጋህን ታገኛለህና የሰጠህ ምንም ምን ገንዘብ በእጅህ ቢኖርህ ከኃጢአትህ መዳንን ሻ ፈልግ ያገኘኸውን በምትሰጥበት ጊዜ ወላዋያ አትሁን ዋጋህን የሚሰጥህም ማን እንደሆነ እወቅ የለመነህንም አታሳፍረው ማናቸውንም ሁሉ ከነዳያን ጋር ተካፈል እንጂ ገንዘብ የግሌ ነው አትበል በኃላፊው ገንዘብ እርሰ በርሳችሁ አንድ ከሆናችሁ በማያልፈው እንደምን አንድ አትሆኑም ወንድሞቼ እመልዳችኋለሁ እድሜ ሳላችሁ ከዚህም ጋር በጎ ሥራ ምስራት ሲቻላችሁ ያላችሁን መስጠት አትበሉ እግዚአብሔር የሚመጣበት ቀን ቅርብ ነውና የሚታየው የማይታየው ሁሉ ያልፋል ወንድሞቼ እመልዳችኋለሁ እድሜ ሳላችሁ ከዚህም ጋር በጎ ሥራ ምስራት ሲቻላችሁ ያላችሁን መስጠት ቻለ አትበሉ እግዚአብሔር የሚመጣበት ቀን ቅርብ ነውና የሚታየው የማይታየው ሁሉ ያልፋል እግዚአብሔር ይመጣል የሚሰጠውም ዋጋ ከእርሱ ጋር ነው ለራሳችሁ ፈጻሚያ ያነ ህግ ሁኑ እግዚአብሔር እንዳስተማራችሁ ሌሎችን አስተምሩ የተማራችሁትን ጠብቁ በተማራችሁት ላይ አትጨምሩ ከተማራችሁትም አታጉድሉ አለ በርተሎሜዎስ የቀሩትን ትእዛዛት መጻሕፍት ያስተምሯችኋል አለ ጴጥሮስ ምዕራፍ 124 ክፍል 1 ነገሩ የተወደደ የከበረ ሐዋርያ ጳውሎስ ከጻፈው ይህን እናገራለሁ እናንተም በጌታችን አዳኛለሁ በልባቸው ሐሳብ እንደሚኖሩ እንደ አህዛብ እንዳትኖሩ ልባቸውም የታወረ ነው በስንፍናቸውና በልባቸውም ድንቁርና ከእግዚአብሔር ሕይወት የተለዩ ናቸው ተስፋ ያጡ ናቸው ሰውነታቸውን ለጉስቁልና ለዝሞትና ለመዳራትም እንሰጥቷልና እናንተ ግን ክርስቶስን የተማራችሁት እንዲህ አይደለም በእውነት ከሰማችሁት እውነት የሚገኝ በክርስቶስ ነውና እውነትን በእሱ ዘንድ ከተማራችሁ የቀደመ ስራችሁን ከእናንተ አርቁ ስህተትን በመውደድ ስለሚለወጠ አሮጌ ሰውነት እናገራለሁ ሮሜ 6:8 ቆላሲስ 3:9 የልባቸውን እውቀት አድሱ ከእግዚአብሔር ተወልዶ የመጣውን ክርስቶስን በእውነት በቅንነት በየውሃት ምሰሉት ስለዚህም ሁላችሁ ሐሰትን ትታችሁ ከባልን ጀሮቻችሁ ጋር እውነትን ተናገሩ አንድ አካል ነንና በተቆጣችሁም ጊዜ አትበድሉ ጣችሁንም ፀሐይ ሳይገባ አብርዱ ዘፍጥረት 126 መዝሙር 4:5 ያዕቆብ 1:19 ለሰይጣን መንገድ አትስጡት ሊሰርቅ የነበረም እንግዲህ አይስረቅ ድሃውን በሚረዳው ገንዘብ ለበጎ ነገር በእጁ ስሬድ ከምንጂ ክፉ ነገርም ሁሉ ከአፋችሁ አይውጣ በጎ ነገርን እንጂ ያዘናችሁበት በተሰራ በሚፈጸም ገንዘብ የሚሰማችሁ ሰዎች ክብርን ያገኙ ዘንድ አንደኛ ተሰሎንቄ 4:11 ቀን እናንተን ያከበሩበት መንፈስ ቅዱስን አታሳዝኑ የሚያሳዝነውን ነገር ሁሉ በስጨትንና መራገምን ጥብንና ስድብንም ከክፉ ነገር ሁሉ ጋር ከእናንተ አርቁ ኢሳይያስ ቆላሲስ የምትራሩ ሁኑ እርስ በርሳችሁ ተረዳዱ ይቅር ተባባሉ እግዚአብሔር በክርስቶስ ይቅር እንዳላችሁ እንደተወደዱ ልጆች እግዚአብሔርን የምሰሉት በፍቅር ኑሩ ክርስቶስ እንደወደዳችሁ ራሱንም በጎ ማዕዛነት ያለው መስዋዕትና ቁርባን አድርጎ ስለ እናንተ ለእግዚአብሔር እንደሰጠላችሁ ማርቆስ 12:31 ዕብራውያን 10:10 ዝሙትና ኃጢያት ሁሉ ግን ቅሚያም በእናንተ አይሰማ ከንቱ ነገር ሐሰት የሚያሳፍር ነገር የስንፍናም ነገር ሊሰሩት የማይገባ የቀልድና የስንፍና ሥራ ለቅዱሳን የማይገባቸው እንደመሆኑ እግዚአብሔርን ከማመስገን በቀር ይህንንም እወቁ። ሴሰኛና ኃጢአተኛ ቀማኛ መጣወትንም የሚያመልክ ሁሉ ክርስቶስ በሚያወርሳት በእግዚአብሔር መንግሥት እድል ፈንታ እንደሌለው አንደኛ ቆሮንቶስ ስድስት በከንቱ ነገርም የሚያስታችሁ አይኖር በእሱ ምክንያት በአመፀኞች ልጆች ላይ የእግዚአብሔር መቅሰፍት የሚመጣበት ስለሆነ እንግዲህ አትምሰሏቸው ቀድሞ አላዋቆች ነበራችሁና ዛሬ ግን በጌታችን አዋቆች ሆናችኋል እንግዲህ ዕውቀት እንዳላቸው ልጆች ኑሩ የእውቀት ፍሬው በጎ መግባር ሁሉ እውነትና ቅንነት ነውና አንደኛ ጴጥሮስ 2 ሉቃስ 16:8 ዮሐንስ 12:36 እግዚአብሔርን ደስ የሚያሰኘውን ነገር መርምሩ በጎ ስራ ከሌላቸው ስራቸውም ሁሉ ጨለማ ከሆነ ሰዎች ጋር አንድ አትሁኑ ገስጿቸው እንጂ በስውር የሚሰሩት ሥራ ለመናገር የሚያሳፍር ነውና የተገለጠ ሥራ ሁሉ ግን በእውቀት የሚሰራ እንደሆነ ይታወቃል ተገልጦ የሚሰራ ሁሉ የእውቀት ሥራ ነውና ሮሜ 1:24 ዮሐንስ 3:20 የተኛ ህንቃ ከሙታንም መተነሳ ክርስቶስ ያበራልሃል ብሏልና ወንድሞቻችን እንደ አላዋቆች ያይደለ እንደ አዋቆች በምን ግብር ጽንታቸው እንድትኖሩ እወቁ ይህን ዓለም እየናቃችሁት ዘመኑ ክፉ ነውና ስለዚህ አላዋቆች አትሁኑ እግዚአብሔር የሚወደውን ነገር አስቡ እንጂ ኢሳይያስ 61 ቆላሲስ 4 ወይን በመጠጣት አትስከሩ ዝሙት ነውና የቀናውንም ነገር ይከለክላልና በመንፈስ ቅዱስ ፍጹማን ሆኑ እንጂ መዝሙርን አንቡ የሙሴንም መምስጋና የተለየ የሰሎሞን ማህሊን አቡነ ዘበሰማያትን እንድገሙ በልባችሁም ደስ ብሏችሁ እግዚአብሔርን አመስግኑ ስለ ስራ ሁሉ በጌታችን በኢየሱስ ክርስቶስ ስም እግዚአብሔር አብን አመስግኑ መዝሙር 33:2 ቆላሲስ 3:16 እግዚአብሔርን በመፍራት ለባልን ጆሮቻችሁ ራሳችሁን አዋርዱ ሴቶችም ለጌታችን እንደሚታዘዙ ለባሎቻቸው ይታዘዙ ለሴት ገዢዋ ባሏ ነውና ለቤተክርስቲያን ገዢዋ ክርስቶስ እንደሆነ የስጋዋም መድኃኒት እንደሆነ ቤተክርስቲያን ለክርስቶስ እንድትታዘዝ እንደዚህም ሴቶች ለባሎቻቸው በሁሉ ይታዘዙ ወንዶችም ሚስቶቻቸውን እይውደዱ ክርስቶስ ቤተክርስቲያንን እንደወደዳት ስለ እርሷም ራሱን እንደሰጠ በውሃ በማጥመቅ በቃሉም ያነጻት ዘንድ ይቀድሳት ዘንድ የከበረችም ያደርጋት ያቀርቡለት ዘንድ ምስጋና ያቀርቡለት ዘንድ በላያቸውም እንዲህ ያለ እድፍ ርኩሰት እንዳያገኝባቸው የነጻች የተቀደሰች ትሆን ዘንድ ነው እንጂ ዘፍጥረት 3:16 አንደኛ ጴጥሮስ 3 ቆላሲስ 3:18 እንዲሁም ወንዶች ሚስቶቻቸውን እንደራሳቸው ይውደዱ ሚስቱን የወደደ ራሱን ወደደ ከቱ ስጋውን መጥላት የሚቻለው የለም መግቡ ጠብቁ እንጂ በክርስቶስ ቤተክርስቲያንን እንደጠበቃት እኛ ሐዋሳሶቹ ነንና ስለ ሚስቱም ወንድ አባትና እናቱን ትቶ ሚስቱን ይከተላል ሁለቱም አንድ አካል ይሆናሉ ይህ ነገር ጥልቀ ረቂቅ ምስጢር ነው እኔም ለክርስቶስና ለቤተክርስቲያን ምሳሌ አድርጌ እናገረዋለሁ። እንግዲያስ እናንተም ሁላችሁ ራሳችሁ አድርጋችሁ ሚስቶቻችሁን ውደዱ ሴትም ባሏን ትፍራው ዘፍጥረት 2:24 ማቴዎስ 19:5 1ኛ ቆሮንቶስ 7:15 ልጆችም በጌታችን ትእዛዝ ለእናት ለአባታችሁ ታዘዙ ይህ የሚገባ ነውና በኦሬትም ያዘዘው ደገኛው ትእዛዝ ይህ ነው እናት አባትህን እርዳ እውነተኛ በጎ ሥራ ይሆንልህ ዘንድ እድሜህም በምድር ላይ ይረዝም ዘንድ እናንተም አባቶች ልጆቻችሁን አታስቆጡ እግዚአብሔርን እንዲፈሩ እግዚአብሔርን እንዲያውቁ ሰርታችሁ ቀጥታችሁ አሳድጉ እንጂ ዘጻተ 2 ዐሥራ 2 ቆላሲስ አንድ መዝሙር 78 ቤተሰቦችም በስጋ ለሚገዟችሁ ጌቶቻችሁ በመፍራትና በመደንገጥ ልብንም በማስፋት ለክርስቶስ እንደምትገዙ ተገዙ ለሰው ይምሰል እንደሚገዛ ሰው አይደለም የእግዚአብሔርን ፈቃድ የምትሰሩ የክርስቶስ አገልጋዮች እንደመሆናችሁ በፍጹም ሰውነታችሁ በበጎ ህሊና ለሰው እንደሚገዛ አይደለ ለእግዚአብሔር እንደምትገዙ ተገዙላቸው ጌታም ቢሆን ቤተሰብም ቢሆን በጎ ስራ የሰራ ሁሉ በእግዚአብሔር ዘንድ ዋጋ እንዲያገኘው አውቃችሁ ጌቶችም ለቤተሰቦቻችሁ የተካከለ ስራ ስሩላቸው ቁጣችሁን ትታችሁ የበደሏችሁንም ይቅር እያላችሁ ፊት አይቶ የማያደላ ጌታ በሰማይ እንዳላችሁ ታውቃላችሁና ቲቶ 29 አንደኛ ጴጥሮስ 218 ሁለተኛ ቆሮንቶስ 510 ቆላሴስ 41 እንግዲህ ወንድሞቻችን በእግዚአብሔር አምናችሁ ባይሉ አጋጅነት ጽኑ የእግዚአብሔርን ጋሻ ልበሱ የሰይጣንን ተንኮል ጦር ሁሉ መቃወምን በምትችሉ ገንዘብ ሰልፋችሁ ከስጋዊ ከደማዊ አርበኛ ጋር አይደለምና አለመጽልመትን ከሚገዙ ከሰማይ በታች ካሉ ከረኩሳን መናፍስተ አገንንት ጋር ነው እንጂ ስለዚህም የእግዚአብሔርን ጋሻ ያዙ ክፉይቱን ቀን መቃወም ይቻላችሁ ዘንድ ትነሱ ዘንድ በሁሉ የተዘጋጃችሁ ሁኑ ወገባቸውን በጽድቅ ዝናር ታጥቃችሁ ቁሙ የጽድቅን መጥሩር ልበሱ ፍቅርን የምትናገር የወንጌልን ኃይል ተጫምታችሁ ሉቃስ 12:35 አንደኛ ጴጥሮስ 1:13 ኢሳይያስ 59:17 ከዚህም ሁሉ ጋር የሃይማኖትን የጦር መሳሪያ በእጃችሁ ያዙ የጋለ የጋመ የክፉን የሰይጣንን ፍላጻ ሁሉ ማጥፋት በሚቻላችሁ ገንዘብ የሚያድናችሁን ራስ ቆር በራሳችሁ ጫኑ በእጃችሁም የመንፈስ ቅዱስን ሰይፍ ያዙ ይኸውም የእግዚአብሔር ቃል ነው በጸሎትና በልመና ሁሉ ስትጸልዩ ሁልጊዜ ጊዜ በልቡና ትጉ ስለ ቅዱሳንም ሁሉ ጸሎትን አዘውትሩ ምዕራፍ 127 ክፍል አንድ። የጌታችን ወንድም ሐዋርያው የአይቆብ ከጻፈው መጽሐፍ ጸብ ክርክር ከወዴት መጣባችሁ በቅልጥማችሁ የሚሰራ ዝሙትን ከመውደድ የተነሳ ከዚህ የተገኘ አይደለም ትመኛላችሁ የምትሹትን አታገኙም ትቃናላችሁ ትጋደላላችሁ ስለዚህም ማግኘት አይቻላችሁም ትጣላላችሁ ትዋጋላችሁ የምትሹትንም አታገኙም አትለምኑምና ብትለምኑም አይሰጣችሁም ሰውነታችሁን ለዝሙት ትሰጡ ዘንድ ክፉ ትለምናላችሁና መዝሙር 1342። ዘማውያን ሆይ የዚህ ዓለም ወዳጅ የእግዚአብሔር ጠላት እንደሆነ አታውቁምን ይህን ዓለም የወደደው የመረጠው የእግዚአብሔር ጠላት ይሆናልና አንደኛ ዮሐንስ 2:15 ሮሜስ 8:7 ወይስ ስለ መቃናት መጽሐፈ ሐሰት የሚናገር ይመስላችኋልን ጌታችን የምትበልጠውን ባለመዋልነት ይሰጣችሁ ዘንድ ስለዚህ እግዚአብሔር ትቢተኞችን ያዋርዳቸዋል ትውታንን ግን ያከብራቸዋል አለ 22:29 ማቴዎስ 12 እግዚአብሔርን እሽ በጀበሉት ጋኔንን ግን እምቢበሉት ከእናንተም ይሸሻል ኤፌሶን 7 እግዚአብሔርን ቀረቡት እርሱም ይቀርባችኋል ኀጣን እጃችሁን ከመግደል ከበደል ንጹሕ አድርጉ የምትጠራጥሩም እመኑ ዘካርያስ 1 3 እዘኑ አልቅሱ ሳቃችሁን ወደ ልቅሶ ደስታችሁንም ወደ ሐዘን መልሱት ራሳችሁን አዋርዱ እግዚአብሔር ያከብራችኋልና አንደኛ ጴጥሮስ 5 ወንድሞቻችን እርስ በርሳችሁ አትነቃቀፉ ወንድሙን የነቀፈ የእግዚአብሔርን ህግ ነቅፏልና ህጉንስ ከነቀፍክ ህግን የምትፈጸም አይደለም ህግ አፍራሽ ነህ እንጂ መዝሙር አንደኛ ህግን የሰጠ በህግ አፍራሽም የሚፈርድ አንድ ነውና ማዳንም መግደልም የሚቻለው እሱ ነው ወንድምህን የምትነቅፍ ወዳጅህን የምታማ አንተ ምንድነህ ማቴዎስ ዘንድሮ ወይም ከርሞ ወደዚያች አቻገረ እንሄዳለን በእሷም ጥቂት ዘመን እንኖራለን ስራም ሰርተን እንጠቀማለን እንደሚሉ ከርሞ የሚሆነውንም እንደማያውቁ ሰዎች ምንድን ነው አንድ ጊዜ ታይቶ በኋላ እንደሚጠፋ ጥይስ ምን እግዚአብሔር ቢፈቅድ ብንኖርም ይህንን ወይም ያንን እናደርጋለን በማለት ፋንታ ዛሬ በስራችሁ ትመካላችሁ እንዲህ ያለች መመካት ሁሉ ክፉ ክፉናት በጎይቱን አውቆ ለማይሰራት ኃጢያት ትሆነበታለች። ሉቃስ 12 40 አሁን ባለጸጎች ትመጣባችሁ ዘንድ ባላት መከራ እየተጨነቃችሁ ኑ አልቅሱ እህላችሁ ነቀዘ ልብሳችሁንም በልቶታል ወርቃችሁና ብራችሁም ዛገዝገቱም ይዘልፋችኋል ምስክርም ይሆንባችኋል ለኋላ ዘመን ብላችሁ ስለ ለሐላ እንደ እሳት ይበላዋል ምድራችሁን የሚያርሱ የገበሬዎች እንደሞዘ ሙዘ እነሆ ቀምታችኋቸው ይጮሃሉ የሰራተኞችም መጩኸታቸው አሸናፊ ወደሚሆኑ ወደ እግዚአብሔር ጆሮ ደርሶ ተሰምቷል ዘዳግም 24 14 እና 15 በምድር ላይ ደስ አላችሁ ስራታ አጎደላችሁ ተድላ ደስታ አደረጋችሁ ሰው ላምን ለሚታረድበት ቀን እንዲያሰባልባችሁ አሰባችሁ ህግ ተላለፋችሁ ጻድቁንም ሳይጣላችሁ አይሆንም ሳይላችሁ ገደላችሁት ወንድሞቻችን ጌታችሁ እስከሚመጣበት ቀን ድረስ መከራውን ታግሱ የከበረችውንም የምድር ፍሬ እስክትሸትና እስክታፈራ እስክትታጨድም ድረስ ታግሶ ጧት ማታ ደጅ እንደሚጠና ገበሬ እናንተም ታግሳችሁ ልባችሁን አጽኑ ደስ ይላችሁ ዘንድ ጌታችሁ የሚመጣበት ቀን ቀርባለችና ወንድሞቻችን በባልንጀራችሁ አታጉረምርሙ እንዳይፈረድባችሁ እነሆ ፈራጅ ከደጃችሁ መድረክ ቆሞ ይጠብቃልና ወንድሞቻችን መከራችሁን ለመታገስ ምሳሌ የሚሆናችሁ ከእግዚአብሔር ታዘው ትንቢት የተናገሩ ነቢያት አሉላችሁ መከራውን የታገሱትን እነሆ እና የኢዮብን ትግስቱን ሰምታችኋል እግዚአብሔርም እየሰራለትን የፈጸመለትን አይታችኋል የእግዚአብሔር ቸርነቱ ብዙ ነው ይቅርባይም ነውና ወንድሞቻችን ከሁሉ የሚቀድም አትማሉ በሰማይም በምድርም ቢሆን በሌላም መሃላ በሆነው መሃላ ቢሆን ከቶ በምንም በምን አትማሉ ቃላችሁ አንድ ይሁን እንጂ እውነት ቢሆን እውነት የሌለም ቢሆን የለም ማለት ይሁን ተፈርዶባችሁ ወደ ገሃነም እንዳትገቡ የሚያዝን ሰው ቢኖር ይጸልይ ደስ ያለውም ቢኖር በቤተ ክርስቲያን ያሉ ቀሳውስት እንጠርቶ ይጸልዩለት በጌታችን በኢየሱስ ክርስቶስ ስም የጸለዩበትን ዘይት ይቅቡት አምኖ የሚጸልዩት ጸሎት ድውዩን ያድነዋል እግዚአብሔርም ያስነሳዋል ኃጢያትም ቢኖርበት ይለታል። እርስ በርሳችሁ ኃጢያታችሁን ተናዘዙ ለባልንጀሮቻችሁ ጸልዩ በሕይወት ተኖሩ ዘንድ የጻድቅም ጸሎት እጅግ ትረዳለች ግዳጅን መፈጸም ይቻላታል ኤልያስ እንደኛ ያለ ሰው ነው እንድንታመም ይታመማል ዝናብ እንዳይዘንብ ጸለየ ሶስት ዓመት ከስድስት ወር በምድር ላይ ዝናብ አልዘነመም ዳግመኛ የዘንብ ዘንድ ጸለየ ሰማይ ዝናቡን ሰጠ ምድርም ፍሬውን ሰጠች አንደኛ ነገሥት 18 ወንድሞቻችን ከእናንተ ወገን ከእውነት መንገድ የተሳሳተ ቢኖር ከኃጢአቱ የመለሰውም ቢኖር እንዲህ ያ ከጽድቅ ጎዳና በወጣ ጊዜ በደለኛውን የመለሰው ሰው ራሱን ከሞተ እንደ አዳነ ብዙ ኃጢአቱንም እንደ አስተሰረ ያየዋቅ ስለ ተከታተሉን እናመሰግናለን በሌላ እጅግ በጣም ጠቃሚ ምክሮች ትምህርቶች እስከምንገናኝ ድረስ በደህና ቆዩኝ ምስጋና ይሁን عند ملاك لم يَهُونَ لا اب لا ولد زاريم زوترم سكزل امين